ሁለተኛው የዓለማችን አስፈሪ ጦርነት ጀምሯል። እስራኤል በኢራን ላይ የጀመረችው ኦፕሬሽን ዓለማችን ላይ ከሩሲያና ዩክሬን በመቀጠል ትልቅ ጦርነት ይሆናል ተብሎ ሲጠበቅ የነበረው የእስራኤልና የኢራን ጦርነት ነው። ለፖለቲከኞች እምነት የጦርነት መቼም ቢሆን ሊቀር አይችልም። ሁለቱም ለዓመታት ለጦርነቱ እየተዘጋጁ ኖረዋል። ለበርካታ ዓመታት ሁለቱ አገራት በሚስጥራዊ ጥቃት ተጠምደው ነው የኖሩትም። እስራኤል በምድር ላይ የኢራንን ያህል ጠላት የለኝም ትላለችም። ኢራን በበኩሏ በይፋ እስራኤል ከመካከለኛው ምስራቅ መጥፋት ያለባት አገር ናት እስከ ማለት ደፍራ ተናግራለችም። በዋናነት እስራኤል ደግሞ ከአሜሪካ ጋር በማበር በአካባቢው ገናና አገር ሆኜ እንዳልወጣ፣ እድገቴ እንዳላፋጥን አንቃ ይዛኛለች በማለት ትከሳታለችም። አንዳቸው በአንዳቸው ላይ ጣት ሲጠቋቆም ቆይተው ነገሮች ከፈረንጆች 2020 ወዲህ ጀምሮ መልካቸውን እየቀየሩ መጥተው አሁን ላይ ሚስጥራዊ ኦፕሬሽን እስከ ማድረግ ደርሰዋል። ኢራን በአሁኑ ሰዓት በሁለት በኩል ውጊያ ተከፍቶባት እየነደደች ነው። አንደኛው የእስራኤል ሚስጥራዊ ኦፕሬሽን ሲሆን፣ ሁለተኛው ደግሞ በእስራኤል ይደገፋል የተባለው ውስጣዊ ብጥብጥ ነው። የኢራኗ ዋና ከተማ ቴህራን በእሳት እየነደደች ትገኛለችም። እስራኤል ደግሞ የኢራንን ዋና ዋና ሰዎች እያደነች በመግደል ላይ ናትም። ግርግር ለሌባ ሰርጉ ነው እንዲሉ እስራኤል የኢራንን የኒውክለር ሰዎች ኢላማ ያደረጉ ጥቃቶችን እየፈጸመች ነው። ኢራንም በመልሱ በእስራኤል ላይ ሚስጥራዊ ጥቃት እየፈጸመች መሆኑ ተረጋግጧል። ሲፈራ የኖረውና እስራኤል በእንግሊዝ አጋዥነት ኢራን ላይ ታውጀዋለች የተባለውን አስፈሪ ጦርነት ውስጥ ውስጡን ጀምረዋለችም። በኢራን ውስጥ በአሁኑ ሰዓት አንዲት ወጣት እስላማዊ ስነ ምግባርን ጥሰሻል በሚል ፖሊስ ቁጥጥር ስር ከዋለች በኋላ መሞቷን ተከትሎ በተነሳ አመፅ እየነደደች ነው። እነ እስራኤል በአመፁ ላይ እሳት እያርከፈከፉ ኢራንን ጭንቅ ውስጥ ከተዋታል። የ22 ዓመቷ ማሃሳ አሚኒ ጸጉርሽን አልሸፈንሽም በሚል የሥነ ምግባር ተቆጣጣሪ ፖሊስ ካሰራት በኋላ ለሰዓታት ያህል ኮማ ውስጥ ሆና ቆይታ ሕይወቷ አልፏል። ሕይወቷ ያለፈው ጭንቅላቷን በፖሊስ በመመታቷ እንደሆነ ተነግሯል። ይህ አመፅና የእስራኤል ኦፕሬሽን ኢራንን ጭንቅ ውስጥ ከቷታል። እስራኤል የኢራንን የኒውክለር ሳይንቲስቶች እየገደለች ነው። በቅርቡ የእስራኤል ጠቅላይ ሚኒስትር የሚሆኑት ሰው ድንገት ተነስተው ወደ ቱርክ በረራ አድርገው ነበርም። ሰውየው ወደ ቱርክ የበረሩት አንድ የኢራን ህቡ ቡድን የእስራኤል ቱሪስቶችን ለመግደል ተንቀሳቅሷል የሚል መረጃ ስለደረሳቸው ነበርም። ከቅርብ ጊዜ ወዲህ በእስራኤልና ኢራን መካከል ከመጋረጃ ጀርባ የጦፈ ድብቅ ውጊያ እየተደረገ ነው። ኢራን የእስራኤል ሚስጥራዊ ቡድን ታላቁን የኒውክለር ሳይንቲስቴን ገደለብኝ ስትል ክሳለችም። ሳይንቲስቱ ሞሲን ፋሪዛድ ናቸው። የተገደሉት በቴህራን ጎዳና ላይ መኪናቸውን እያሽከረከሩ ሳለ በርቀት መቆጣጠሪያ በሚታዘዝ መትረየስ ተደብቀው ነበርም። እስራኤል ድርጊቱን ስለመፈጸሟ አላመነችም፣ አላስተባበለችም። ሁልጊዜም እንደምታደርገው ዝምታ መርጣለችም። ሞይሳን ፋሪዛድ እንዲህ በህቡ ቡድን ሲገደሉ የመጀመሪያው የኢራን ሳይንቲስት አይደሉም። ከፈረንጆቹ 2007 ወዲህ ብቻ 5 የኢራን ቁንጮ ሳይንቲስቶች ተገድለዋል። ኒውዮርክ ታይምስ እኚህ ባለስልጣን በምን ዝግጅትና ሁኔታ እንደተገደሉ ምንጮቹን ሳይጠቅስ በዝርዝር ዘግቦ ነበርም። የቀድሞ የሞሳድ አለቃ በኋላ ላይ እንደተናገሩት እኚህ የኒውክለር ሳይንቲስት ለዓመታት የእስራኤል ራስ ምታት ሆነው ቆይተዋል። በኒውክለር ሳይንስ ዘርፍ ያላቸው እውቀት እስራኤልን ሲያሳስባት ነው የኖረው። በክትትላችን ውስጥ ነው የኖሩት ብሏል እኚህ የሞሳድ የቀድሞ ባለስልጣን። የምዕራብ ሀገራት የደህንነት መስሪያ ቤቶች እንደሚሉት ከሆነ ሞሆሲን ፋሪዛድ ኢራን በሚስጥር ልትገነባው ለምትሞክረው የኒውክለር ኃይል ዋናው አዛዥ ነበሩም። ከዚህ ወዳ ኢራንና እስራኤል ከመጋረጃ ጀርባ በተለያዩ ኦፕሬሽኖች ተጠምደው ነው የቆዩትም። ጆ ባይደን በቀዳሚያቸው ዶናልድ ትራምፕ እንደ መናኛ ተቀዳዶ የተጣለውን ሰላማዊ የኒውክለር ስምምነት ለመመለስ እየጣሩ ነው። ስምምነቱን ለመመለስ አንድ ዋና ማነቆ ሆኖ የያዛቸው ጉዳይ በሽብር ቡድኑ ዝርዝር የገባውን የኢራን አብዮታዊ ዘብ ስሙ ከሽብርተኞች መዝገብ ይፋቅ የሚለው ሀሳብ አሜሪካንን ስላላስማማት ነው። እስራኤል በቅርብ ጊዜ በኢራን ተደግሶልኝ ነበር ያለችውን የግድያ ሙከራ ማክሸፏን ተናግራለችም። ኢራን በበኩሏ በእስራኤል ውስጥ የድሮን ጥቃት ኦፕሬሽን ማድረጓን በኩራት ገልጻለችም። ሆኖም ዝርዝር ሁኔታው አልተብራራም። ሁለቱ ሀገራት አንዱ የሌላውን የመርከብ ጭነት በማጥቃት ይወነጃጀላሉ። ኢራን ከምድር በታች ባሉት የኒውክለር ማብሊያ ማዕከል ላይ ለተፈጸመባት አሻጥር እስራኤልን ተጠያቂ አድርጋለችም። ከቀናት በፊት ኢራን ከሞሳድ ጋር ግንኙነት ነበራቸው ያለቻቸውን ሌላ ተጨማሪ የኢራን ኒውክለር ሳይንቲስት ሊገደሉ እንደሆነ እንደደረሰችባቸው የከሰሰቻቸውን ሰዎች ፍርድ ቤት ልታቀርብ እንደሆነ ተናግራለችም። ኢራን ከዚህ ሌላ ከቅርብ ጊዜ ወዲህ በአገሯ በማይታወቅ ሁኔታ እየሞቱ ያሉ ቁልፍ ሰዎች እያጋጠሟት እንደሆነ አምናለችም። ከነዚህ መካከልም 2 የኤሮስፔስ ኃላፊዎች በስራ ላይ ሳሉ ተሰውተዋል ብላለችም። አሟሟታቸው ግን ሚስጥራዊ ነው። ሌላ በመከላከል
መከላከያ ሚኒስትር ውስጥ ይሰራ የነበረ መሐንዲስም እንዲሁ ባሻጥር ተገሎብኛል ብላለችም። ይሁንና ለነዚህ ግድያዎች እስራኤልን በቀጥታ ተጠያቂ እስከማድረግ አልሄደችም። ከመጋረጃው ጀርባ በሁለቱ ሀገራት መካከል እየተደረገ ባለው ጦርነት እስራኤልና ኢራን ይበልጥ ወደ መድረክ እየመጡ ይመስላል። በግንቦት ወር ኮሎኔል ሳይድ ኮዳይ ቤታቸው ደጅ ላይ ነበር የተገደሉትም። ይህ ነገር ወደ ሆሊውድም ዘልቆ በአፕል የቴሌቪዥን የቲቪ ትዕይንት ላይ አንድ የሞሳድ ሰላይ የኢራንን አብዮታዊ ጥበቃን በጣጥሶ ሲገባ ያሳያል። የሆሊውድ ፊልም ግን በመሬት ላይ የማይታይ ነገር አይደለም። ለምሳሌ ከቅርብ ቀናት በፊት እስራኤል ዜጎቼ ላይ እባካችሁ ወደ ቱርክ አትሄዱ፣ በቱርክ ሀገር ያላችሁም ከሆነ ቶሎ ውጡ ስትል አስታውቃለችም። ይህም አንድ የኢራን ህቡ ቡድን በአንዳች ስፍራ የእስራኤል ዜጎችን ኢላማ ለማድረግ እየተሰናዳ መሆኑን ስለደረሰችበት ነው። መሐመድ ሙራንዲ የቴህራን ዩኒቨርሲቲ ፕሮፌሰር ናቸው። የኢራን የኒውክሌር ድርድር የሚዲያ ጉዳዮች አማካሪም ናቸው። በምዕራባውያን ከለላ ሰላማዊ ዜጎችን እያደኑ መግደል፣ ማስገደል ለእስራኤል የተለመደ ተግባር ነው ይላሉ። ይሁንና እስራኤል እንደምትለው ያህል በኢራን ውስጥ ኦፕሬሽን አታስፈጽምም። በድንገት የሞቱ የኢራን ዜጎችም የእስራኤል ልዩ ኦፕሬሽን የስራ ውጤት አድርጎ የማቅረብ አዝማሚያም አለ ባይ ናቸው። ፕሮፌሰሩ ጨምሮም አትጠራጠሩ፣ ኢራን እያንዳንዱን ጥቃት ትበቀላለች ብለዋል። ኢራን ልዩ ኃይሏ ቁዱስ ይባላል። ቁዱስ የአብዮታዊ ዘብ ክንድ ክንፍ ነው። ዓላማና ተግባሩ ደግሞ ከኢራን ውጪ ሚስጥራዊ ግዳጆችን መወጣት ነው። የቁዱስ ብርጌድ ዋና አለቃ ጀነራል ኢስማኤል ቃኒ ኢራን ማንኛውንም የአሜሪካና የእስራኤል ጠላት የሆነ ቡድንን መደገፏን ትቀጥልበታለች ብለዋል። ጀነራል ኢስማኤል ማን ናቸው ከተባለ ቃሲም ሱሌማኒን እየተኩ ሰው ናቸው። ቃሲም ሱሌማኒ ደግሞ ከሁለት ዓመት በፊት በኢራቅ ዋና ከተማ ባግዳድ በጥር ወር አሜሪካ በድሮን ጥቃት እንደገደለቻቸው ይታወሳል። ሱሌማኒ አሜሪካ በአይነ ቁራኛ ስትከታተላቸው የነበሩ ሰው ናቸው። ዶናልድ ትራምፕ እርምጃ ይወሰድበት እስኪሉ ድረስ በአሜሪካ የስለላ ቡድን መነጽር ስር ነበርም። ትራምፕ እርምጃው ከተወሰደ በኋላ ሱሌማኒ የዓለማችን ቁጥር አንድ አሸባሪ ነበር ሲሉ ተናግረዋል። ናፍታሊ ቤኔቲ ትራምፕ ሱሌማኒ እንዲገደሉ የወሰኑት በውጭ ጉዳይ ሚኒስትራቸው ማይክ ፓምፒዮ ግፊት ነው ተብሏል። ዶናልድ ትራምፕ በመካከለኛው ምስራቅ የኢራን ሚና እንዲኮሰምን ትልቁን ሚና የተጫወቱ የእስራኤል ባለውለታ ተደርገው ይወሰዳሉ። በተለይ እስራኤል ከመካከለኛው ምስራቅ አገራት ጋር ያላትን ግንኙነት ለማሻሻል የቀየሰችውን አብርሃም አኮርድ የተባለውን እቅዷን በማስተዋወቅ እስራኤልን ከአረብ አገራት ጋር አወዳጅተው ነበር የሄዱትም። የተባበሩት አረብ ኤምሬትስና ባህሬንን ከእስራኤል ጋር ግንኙነታቸውን እንዲያድሱ በማገዝ አብርሃም አኮርድ ስምምነትን በማፈጣጠም ይበልጥ ኢራንን የመነጠል ስራም ሰርተዋል። ኢራን የአብርሃም አኮርድ ስምምነቶችን እጅግ ትጸየፋለች ይላሉ አንድ ስማቸው እንዲጠቀስ ያልፈቀዱ የአረብ ዲፕሎማትም። አንድ የኢራን የቀድሞ ባለስልጣን ስምምነቱን ባንወደውም ዘላቂ እንደማይሆን እናውቃለን፣ ጊዜያዊ እፍፍ ነው፣ የትም አያደርስም ሲሉ በአንድ ወቅት ለቢቢሲ ተናግረዋል። የጆ ባይደን የቅርቡ የሳውዲ አረቢያና የእስራኤል ጉብኝት እንዳለ ሆኖ አንድ በባይደን አስተዳደር ውስጥ ያሉ ባለስልጣን የእስራኤልና ኢራን ፍጥጫ ወደ ከፋ ደረጃ እንደማይሸጋገር እናውቃለን፣ ቢያንስ በአጭር ጊዜ ያ እንደማይሆን እንረዳለን ይላሉ። ሬች ጎልድበርግ ደግሞ መቀመጫውን ዋሽንግተን ያደረገ የመከላከያ ጉዳዮች የጥናትና ምርምር ቡድን ባልደረባ ናቸው። እሳቸው እንደሚያምኑት እስራኤል የምታደርጋቸው ሚስጥራዊ ኦፕሬሽኖች ከመበራከታቸው የተነሳ አሁን አሁን ተራ ዕለታዊ ጉዳዮች እንዲመስሉ እያደረገች ነው። አንድ ቀን ግን ዓለም ከመንቃቱ በፊት እስራኤል በኢራን ኒውክሌር ማበልጸጊያ ማዕከል ላይ ድንገተኛ የአየር ጥቃት ማድረሷ አይቀርም። ዓለም ጥቃቱን እናስቆመው ከማለቱ በፊት ጥቃቱ ተገባዶ እናገኘው ይሆናል ብለዋል። ከመጋረጃው ጀርባ በድብብቆሽ እየተደረገ ያለው የእስራኤልና የኢራን ጦርነት መጨረሻው ምን ይሆን የሚለው ወደፊት የሚታይ ይሆናል። አበቃን። ሰናይ ጊዜ።